ሰላም ያሽታክ መላ ተከታታዮች በዛሬው የመላ ፕሮግራማችን የሻከረ ወይም የደረቀና የተሸበሸበ የእጅ ቆዳን ለማለስለስ የሚረዱ የቤት ውስጥ መላዎችን እናያለን። ተከታተሉን። በተለያዩ ምክንያቶች የእጅ ቆዳችን ሊጎዳ ወይም ሊደርቅ ይችላል። ይህን ችግር ለመቅረፍ ደግሞ በመጀመሪያ እጅን ለብ ባለ ውሃ ውስጥ ትንሽ ሻምፖ አድርጎ ለ10 ደቂቃ መዘፍዘፍ፣ ከዚያም በንጹህ ውሃ መታጠብና ቆዳን ለማጽዳት የሚጠቅመንን ውህድ አዘጋጅቶ መጠቀም። የሚያስፈልጉን ግብዓቶች 3 የሻይ ማንኪያ ስኳር፣ 3 የሻይ ማንኪያ የወይራ ዘይት፣ 1 ቲባክ አረንጓዴ ሻይ ቅጠልና 2 የሻይ ማንኪያ የሎሚ ጭማቂ ማዘጋጀት። ይህም ስኳርና አረንጓዴ ሻይ ቆሻሻን ለማጽዳት ሲጠቅም በውስጡ በያዘው ቫይታሚን ኤ እና ኢ የወይራ ዘይት ቆዳ ውስጥ ዘልቆ በመግባት የተጎዳ ቆዳን ለመመለስና ለማለስለስ የሚረዳ ሲሆን፣ እንዲሁም ሎሚ በቫይታሚን ሲ፣ ቢ፣ ፎስፈረስ እና ካርቦሃይድሬት የበለጸገ በመሆኑ የጠቆረ ቆዳን ለማፍካት ይረዳል። ያዘጋጀነውን የስኳር፣ የወይራ ዘይት፣ አረንጓዴ ሻይ እና የሎሚ ጭማቂውን በደንብ ማዋሃድ፣ ከዚያም ከ2 እስከ 3 ደቂቃ እጅን ማሸት። በመጨረሻም ቆዳን ለማለስለስ 4 የሻይ ማንኪያ እርጎ፣ 1 የሻይ ማንኪያ ማርና 1 የሻይ ማንኪያ ግሊሲሊን ማዘጋጀት። እርጎ በውስጡ በያዘው ላክቲክ አሲድ የሞቱ ቆዳዎችን በማስወገድ ቆዳን ያለሰልሳል። እንዲሁም በቫይታሚንና ሚነራልስ የበለጸገው ማር ደግሞ ቆዳችን ተፈጥሯዊ ልስላሴ እንዲኖረው ያደርጋል። እርጎ፣ ማርና ግሊሲኒውን በደንብ አዋህዶ ከ4 እስከ 5 ደቂቃ እጅን ማሸት፣ ከዚያም በላስቲክ መሸፈንና ለ30 ደቂቃ አቆይቶ መታጠብ። ይህን ዘዴ ለውጥ እስኪያውበት ድረስ በየቀኑ መጠቀም መልካም ነው። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።